ሻችሁ ተመልካቾች ከሰዓቱ የቢዝነስ ዘገባዎች ጋር ሆናችሁ ታየነኝ። ከአስር ዓመት በኋላ ከአምራች ዘርፎ የሚገኘውን የውጭ ምንዛሬ ግኝት 9 ቢሊዮን የአሜሪካን ዶላር ለማድረስ ማቀዱን የንግድና ኢንዱስትሪ ሚኒስቴር አስታወቀ። የንግድ ሚዛን ጉድለትን ለማስተካከልም ምርታማነትን ማሳደግና ጥራትን ማስጠበቅ ላይ በትኩረት እንደሚሰራ ሚኒስቴሩ ገልጿል። ተመስገን ንብረት ተጨማሪ አለው። የንግድና ኢንዱስትሪ ሚኒስቴር የቀጣይ 10 ዓመት መሪ ቅዱንና በ2013 በጀት ዓመት ለማከናወን ያቀደውን ተግባር በተመለከተ ባለድርሻ አካላትን ያሳተፈ ውይይት አዲስ አበባ ላይ አካሂዷል። በ2022 ዓመተ ምህረት ከአምራች ዘርፉ ብቻ የሚገኘውን የውጭ ምንዛሬ ግኝት 9 ቢሊዮን የአሜሪካን ዶላር ለማድረስ መታቀዱንም የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል ተናግረዋል። ምርትና ምርታማነትን የማሳደግ አዳዲስ ኢንቨስትመንቶችን ወደ ሀገር ውስጥ እንዲገቡ ማድረግ ወይም ደግሞ በንግድ ስራ ላይ የተሰማሩ በጥቃቅንና አነስተኛ ላይ የተሰማሩ በኮንስትራክሽን ዘርፍ ላይ የተሰማሩ ባለሀብቶች ወደ ኢንዱስትሪው እንዲገቡ በማድረግ ወደ ውጭ የምንልከውን የምርት መጠን እና አይነት ማሳደግ ነው ዋናው ትኩረት ተደርጎ እየተወሰደ ያለው። እንዳያችሁት በ2012 ከ3 ቢሊዮን ዶላር በላይ ኤክስፖርት አድርገናል። አብዛኛው የኤክስፖርት ግኝታችን ምንጭ ግን ግብርና ነው። በዚህ ውስጥ የማኑፋክቸሪንግ ኢንዱስትሪ እና ማዕድን የነበራቸው ድርሻ መለስተኛ ነው። በሂደት የነዚህ የማኑፋክቸሪንግ ኢንዱስትሪ ዘርፍ የወጪ ምርት መጠን ግብርናን እየበለጠ እንዲሄድ ነው ታሳቢ የሚደረገው። ስለዚህ በ2022 ከማኑፋክቸሪንግ ኢንዱስትሪ ዘርፍ ብቻ የሚገኘው የውጭ ምንዛሬ መጠን 9 ቢሊዮን ዶላር እንዲደርስ ነው ታሳቢ እየተደረገ ያለው። የሀገሪቱን የንግድ ሚዛን ክፍተት ለማስተካከልም ምርታማነትን ማሳደግና ጥራትን ማስጠበቅ ላይ ትኩረት ተሰጥቶ እንደሚሰራ ተቆሟል። ወደ ውጭ የሚላኩ ምርቶችን አይነትና መጠን ማሳደግም የ10 ዓመቱ መሪ ቅዷና የትኩረት አቅጣጫ መሆኑን አቶ መላኩ ገልጸዋል። ባለፉት 10 ዓመታት በእኛ ሀገር አዳዲስ ምርቶችን ወደ ገበያ ያስገባናቸው በቁጥር ከ13 አይበልጡ። የኬንያን ብንወስድ 40 አይነት ምርቶችን ወደ ገበያ አስገብተዋል። የኡጋንዳን ብንወስድ ወደ 28 የሚደርሱ የምርት አይነቶችን ወደ ኤክስፖርት ገበያ አስገብተዋል። እነዚህን የምርት አይነቶችን ካላሰፋን በስተቀር ዓለም አቀፍ ተወዳዳሪነታችን እየጨመረ ሊሄድ አይችልም። ስለዚህ እውቀትን በማመቻቸት፣ መሰረተ ልማትን በማመቻቸት፣ ፋይናንስ አቅርቦትን በማመቻቸት የምንልካቸውን የምርት አይነቶች በአይነትም በመጠንም የማሳደግ ስራ እንሰራለን። አንድ ማነቆ አድርገን የወሰድነው ስለነበረ ለዚህ የሚሆነው እውቀትና የቴክኖሎጂ አቅርቦት ችግሮችን የመፍታት እንደ አንድ ትኩረት ተደርጎ የተወሰደ ነው። በ2012 በጀት ዓመት የአምራች ዘርፉ እድገት የሚጠበቀውን ያህል እንዳልነበር የሚናገሩት ደግሞ በንግድና ኢንዱስትሪ ሚኒስቴር የእቅድና በጀት ክትትል ግምገማ ዳይሬክተር የሆኑት አቶ መንግስቱ ሁሉፍ ናቸው። በተያዘው የ2013 በጀት ዓመት ግን በዘርፉ ያሉ ችግሮችን በመቅረፍ ከአምራች ዘርፉ የሚገኘውን የውጭ ምንዛሬ ግኝት ከፍ ለማድረግ መታቀዱን ተናግረዋል። በኤክስፖርትም በዛ ደረጃ ከነበረው በ29% ከፍ አድርገን አቅደናል። ወደ 3.9 ቢሊዮን የአሜሪካ ዶላር ማለት ነው እና ለዛ ቅድመ ዝግጅት አድርገናል። አንዱ ፓርትም ይሄ ከባለድርሻ አካላት ጋር እያደረግ ነው ያለው ውይይት። የእነሱ ድርሻ ምንድን ነው የሚለውም ወስደው የእቅዳቸው አካል እንዲያደርጉት ለመስራት ያው እንቅስቃሴ ጀምረናል ማለት ነው። ውይይቱ ተሳታፊዎች መካከል አንድ የሆኑት የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ፕሬዚዳንት ኢንጂነር መላኩ ዘዘውም የመተግበር አቅምን ማሳደግ ከተቻለ እቅዱ ያሉ ችግሮችንና ነባራዊ ሁኔታውን ያገናዘበ በመሆኑ ሊተገበር የሚችል ነው ሲሉ ይናገራሉ። ስለ ኢንዱስትሪ ሁልጊዜ እንናገራለንና ችግሮቹም ተጠንተው ተቆጥረው የታወቁ ናቸው። ለዚህ አሁን የሚፈልገው ቁርጠኛ አመራር ብቻ ነው። ቁርጠኛ አመራር ካለ ችግሮቹ በቀላሉ ተፈተተው እስከ ያንዳንዱ ፈጻሚና የንግዱ ማውረሰም ድረስ ወርዶ ስራ መሰራት ይችላል ብዬ አስባለሁ። የግባስ ጥረት፣ የመሰረተ ልማት አለመሟላት፣ የፋይናንስ ጥረትና ኢንዱስትሪው በሚፈልገው ልክ የሰለጠነ የሰው ኃይል አለመኖር የአምራች ዘርፉ እድገት ችግሮች መሆናቸውም በውይይት መድረኩ ተጠቁሟል። አዋሽ ባንክ አክሲዮን ማህበር ለታላቁ የህዳሴ ግድብ ግንባታ የ25 ሚሊዮን ብር ቦንድ ግዢ ፈጸመ። የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ብሔራዊ አስተባባሪ ምክር ቤት ጽህፈት ቤት ለአዋሽ ባንክ ምስጋና አቅርቦ ይህ ተግባር ለሌሎች ተቋማትም ባሪያነት ተጠቃሽ ነው ብሏል። መሐመድ ራህመቱ ተጨማሪ አለው። የታላቁ ህዳሴ ግድብ የመጀመሪያ ዙር የውሃ ሙሌትን መጠናቀቅ ተከትሎ የህብረተሰቡ ተሳትፎ እያደገ መጥቷል። አዋሽ ባንክ አክሲዮን ማህበርም ለግድቡ ግንባታ የ25 ሚሊዮን ብር ቦንድ ግዢ ፈጽሟል። የአዋሽ ባንክ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው እንደገለጹት ታላቁ የኢትዮጵያ ህዳሴ ግድብ ለሀገሪቱ ሁለንተናዊ እድገት ትልቅ ፋይዳ የሚኖረው በመሆኑ አዋሽ ባንክም የበኩሉን አሻራ በማሳረፍ ላይ ይገኛል። በዚህ የሀገራችን ታሪክ ከመሰረቱ እየቀየረ ባለው ታላቅ ፕሮጀክት ላይ ባንካችን የራሱን አሻራ እያኖረ በመሆኑ
ደስታችን ወደር የለውም። ስለሆነም ልክ እንደከዚህ በፊት ሁሉ ዛሬም ታላቁ ያገራችን ህዳሴና ህልውና መሰረት የሆነው ግድባችን አሁን ባለበት ደረጃ ላይ በመድረሱ ታላቅ ደስታ ስለተሰማንና ቀሪው ስራ በተያዘለት እቅድ መሰረት ተጠናቆ ለሀገራችን ኢኮኖሚያዊ እድገት የድርሻውን እንዲያበረክት ህዝባችንም በቂ ኤሌክትሪክ ኃይል አቅርቦት አግኝቶ ኑሮ እንዲያዘምን በባንካችን የዳይሬክተሮች ቦርድና የሥራ አመራር ውሳኔ መሰረት የፋይናንስ ድጋፍ ለማድረግ በብር 25 ሚሊዮን የቦንድ ግዢ አከናውነናል። ቦንድ ርክክብ ስነ ስርዓቱ ላይ የተገኙት የታላቁ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ምክር ቤት ጽህፈት ቤት ዋና ዳይሬክተር ወይዘሮ ሮማን ገብረስላሴ የቦንድ ግዢው የግድቡን ግንባታ ከማገዙን ባሻገር የፋይናንስ ተቋማትንም ተጠቃሚ እንደሚያደርግ ገልጸዋል። መጀመሪያ በነጻ ነበር የሰጠው። ከዛ በኋላ ግን ቁጠባ እንዲሆን ተብሎ የቁጠባ ያግራችን ቁጠባ እንዲያድግ ተብሎ በቁጠባ ቦንድ እየገዛ ወለድ ያገኘ እንዲሄድ ተደርጓል። ስለዚህ ለባንኮችም ቢሆን እንደ አዋሽ ባንክ ላሉ ይሄንን ነገር ይጠቅማቸዋል። ከሚሰሩት ስራ ጋርም ይተሳሰራል። የግድቡን የመጀመሪያ ዙር ውሃ ሙሌት መጠናቀቅን ተከትሎ የህብረተሰቡ ተሳትፎ እያደገ በመምጣቱ በሐምሌ ወር ብቻ ከ116.5 ሚሊዮን ብር በላይ መሰብሰብ መቻሉን የጠቆሙት ዋና ዳይሬክተሯ አዋሽ ባንክ ላደረገው የቦንድ ግዢ በማመስገን አርአያነቱን ሌሎችም ሊከተሉት ይገባል ብለዋል። የተለያዩ ተቋማት ከተቋማቹ አንድ የሆነው አዋሽ ባንክ ይህንን ነገር ሲሰራ ካለው ለታላቁ ህዳሴ ግድብ ሲያካፍልና ሲሰጥ ሌሎችን ባንኮች እንዲከተሉትና ይሄንን ማድረጉ ደግሞ ካሁን በፊት ሲያረጋቸው የነበሩ የልማት የማህበራዊ ችግር መፍታት አጠናክሮ መቀጠሉና ታሪክ እየሰራ መሆኑን አውቆ ይሄ ተቋም ሰራተኞችም መሪዎችም በጣም ትልቅ ክብር እንሰጣቸዋለን። ሌሎች አካላትም ይሄንን ተከትለው ተግባራዊ እንዲያደርጉ ጥሪያችን እናቀርባለን። አዋሽ ባንክ አክሲዮን ማህበር የዛሬውን 25 ሚሊዮን ብር ቦንድ ግዢ ጨምሮ በተለያዩ ጊዜያት የተለያዩ ድጋፎችን ሲያደርግ መቆየቱንና በቀጣይም የግድቡ ግንባታ እስኪጠናቀቅ ድረስ ድጋፉን አጠናክሮ እንደሚቀጥል የባንኩ ዋና ስራ አስፈጻሚ አቶ ጻይ ሽፈራው ተናግረዋል። ተመልካቾች ለምሽት የነበረን የቢዝነስ ዘገባ በስተጣ